አባቴ የሰጠውን ተስፋ እኔ ልክላችኋለሁ እናንተ ግን ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ያላቸው ምክንያት ምንድነው ካላችሁ ያለ ኃይል የምታከናውኑት ወደ ህይወታችሁ የሚመጣ ምንም ነገር ስለሌለ የሁሉም ነገሮች መሰረትና አቅራቢ ወይም የሁሉም ነገሮች ምንጭ ኃይል ነው ስለዚህ ኃይል እስክትቀበሉ ዱናሚስ እስክትቀበሉ በኢየሩሳሌም እንበሉ ቆዩ No more sorrow No more death No more disease. No more poverty. ይሄ ዱናሚስ ኢምፖርታንት ነገር ነው ዝምብላችሁ እንዳትወጡ አለበለዚያ ጸሎት በሚባል ወይም ደግሞ መጸለይ በሚባል ሐሳብ ውስጥ እየተናገራችሁ ትቆያላችሁ መልስ ግን አታዩ እስከተቀበሉ በኢየሩሳሌም ቆዩ ምን አይነት መሻት በልባችሁ ላይ እንዳለ አላቀም ነገር ግን ይሄ ዱናሚስ አንድ ሰው በኢየሱስ ክርስቶስ ማሆን ያገኘዋል